የአፍሪቃ ህብረት ኮሚሽን ኢትዮጵያ ለምታካሄደው የሽግግር ፍትህ ፕሮግራም ስኬት አስፈላጊውን ድጋፍ እንደሚያደርግ አስታወቀ በዚህ በአዲስ አበባ ለሁለት ቀናት የሚካሄደው የሽግግር ፍትህ ፖሊሲ የግባት ማሰባሰቢያ መድረክ በዛሬ ሁለት መካሄድ ጀምረዋል የውይት መድረኩ በፍትህ ሚኒስቴር ና ህብረት ትብብር የተጋጀ ሲሆን የተለያዩ የዓለም አቀፍ ተቋማት ኃላፊዎች ባለሙያዎችም ተሳትፎበታል። በመድረኩ ላይ የተገኙት የአፍሪቃ ህብረት ኮሚሽን ተወካይ በህብረቱ የአስተዳደርና ግጭት መከላከል ዲሬክተር ፔንሽን ዛኔ ፒቻራ የሽግግር ፍትህ ፖሊሲ በኢትዮጵያ የነበሩ ችግሮችን ለመፍታት ትልቅ የመፍትሄ እርምጃ ስለመሆኑ ገልጸዋል ኮሚሽኑ ኢትዮጵያ በቀጣይ ለማካሄድ ለምትሽ የሽግግር ፍትህ ፖሊሲ መርሃ ግብር ስኬት አስፈላጊውን ሁሉ ድጋፍ ለማድረግ ዝግጅቱን አረጋግጧል ኢትዮጵያ የሽግግር ፍትህ ሂደት ለማከናወን ማቀዷን አድንቀው ለዚህም የአፍሪቃ ህብረት ኮሚሽን ሁሉን አቀፍ ድጋፍ እንደሚያደርግም ገልጠዋል ሁሉም ባለልሽ አካላት ታዲያ የሽግግር ፍትህ ሂደቱም ሁሉንም የሚያሳትፍ የህግ ተጠያቂነት ፍትህ እርቅና ካሳን ጭምር ታሳቢ አድርጎ እንዲከናወን ከወዲሁ ትብብር እንዲያደርግም ጥሪያቸውን አስተላልፈዋል የሽግግር ፍትህ ሂደቱ ተግባራዊ መደረግ ሲጀምር ታዲያ የኢትዮጵያ ታሪካዊ ባህላዊ መንፈሳዊ አውድ በጠበቀ መልኩ ለማከናወን ስለመታሰቡም የሚደነቅ ተግባር መሆኑን ገልጸዋል የፍትህ ሚኒስትር ዴታ አለማን ታግደው ብሔራዊ የሽግግር ፍትህ ፖሊሲ በኢትዮጵያ ዘላቂ ሰላም ፍትህና እርቅ ለማስፈን ወሳኝ ስለመሆኑ በጉባኤው ገልጸዋል ለፖሊሲው የግባት ማሰባሰባዊ ውይይቶች ከተለያዩ አካላት እየተደረጉ መሆኑን ጠቅሰው መንግስትም ለፖሊሲው እውን መሆን በቁርጠኝነት እየሰራ እንደሚገኝ አብራርተዋል ለዚህም መንግስት ቁርጠኛ መሆኑን ገልጸው የአፍሪካ ህብረት ሽግግር ፍትህ ፖሊሲ ጋር የተጣጣመ የኢትዮጵያን አውድ ያገናዘበ ፖሊሲ ለማዘጋጀት በብቁ ባለሙያዎች እየተመራ እንደሚገኝም አብራርተዋል ኢትዮጵያ በዘመናዊ ሂደት ያጋጠሟትን ፈተናዎች በዘላቂነት ለመፍታት የሽግግር ፍትህ ሂደት ከፍተኛ ፋይዳ የሚኖረው ስለመሆኑ በመጠቆም ጭምር የሽግግር ፖሊሲ ዝግጅት ታዲያ እውቅና እና ልምድ ባካበቱ ገለልተኛና ብቁ የባለሙያዎች ቡድን የሚ